በተለያዩ አካባቢዎች በታጠቁ ኃይሎች አማካኝነት በሲቪል ሰዎች ላይ የተፈጸሙ ያሉ ጥቃቶች እንዳይቀጥሉ አስፈላጊ ቅድመ መከላከል እርምጃዎች መወሰድ ይኖርባቸዋል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አሳስቧል ኮሚሽኑ ይህንን ያሳስበው ባሳለፍነው ቅዳሜ ሰኔ 11 ቅም 2014 ዓ ም በምዕራብ ወለጋ ዞን ግንቢ ወረዳ ቶሌ ቀበሌ በርካታ ንጹዋን ዜጎች ኦነግ ሸኒ በተባለው ታጣቂ ቡድን መገደላቸውንና በአካል ብለውም ደግሞ በንብረት ላይ ከፍተኛ ውድመት መድረሱን ተከትሎ ነው በመንግስትና በቡድኑ ታጣቂዎች መካከል ሲደረግ ከነበረው ውጊያ ጋር በተያዘ ታጣቂ ቡድን በአካባቢው በሚኖሩ ሲቪል ሰዎች ላይ በፈጸመው ጥቃት አስከፊ ጉዳት አድርሷል ያለው ኮሚሽኑ አሁንም ቢሆን በአካባቢው ከፍተኛ የጸጥታ ስጋት መኖሩንና ነዋሪዎችም አፋጣኝ ድጋፍ መጠየቃቸውንም አስታውቋል የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ መንግስት በሲቪል ሰዎች ላይ ተጨማሪ ጥቃት እንዳይፈጸም አስፈላጊ የሆኑ የመከላከል እርምጃዎችን እንዲወስድ በማንኛውም ሁኔታ ሲቪል ሰዎች የጥቃት ኢላማ እንዳይደረጉ ተገቢ የሆነ ጥንቃቄና ጥበቃ እንዲደረግ እንዲሁም ደግሞ ለችግሩ ዘላቂ መፍትሄ እንዲያፈላልግ አሳስበዋል ተመልካቾች በዚሁ ጉዳይ ዙሪያ ጠቅላይ ሚኒስትር አብይ አህመድ ደግሞ የተፈጸመውን ድርጊት ነው እንዲህ ያለው ተግባር መንግስት እንደማይታገሰው አመልክተዋል ዚሁ ጋር በተያዘም የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ድርጊቱን ከንኖ መግለጫ አውጥቷል እነዚህንና ሌሎችም ከድርጊቱ ጋር በተያያዘ መረጃዎች ካሉ በምሽት የዜና መጽሄት ስርችታችን በዝርዝር እንመለስበታለን በቀጣይ ደግሞ ወደ ሌሎች መረጃዎቻችን እናልፋለን በአዲስ አበባ ሶስተኛ ዙሪያ የኮቪድ-19 ክትባት መሰጠት መጀመሩ ተገልጿል ዛሬ የተጀመረው የክትባት ዘመቻው ለ10 ተከታታይ ቀናት እንደሚሰጥና እድሜያቸው 12 እና ከዛ በላይ የሆናቸው ነዋሪዎች መከተብ እንዳለባቸው የከተማ ጤና ቢሮ በማህበራዊ ትስስር ገጹ ባወጣው መረጃ ላይ ገልጿል የክትባት ዘመቻው በሁሉም የመንግስት የጤና ጣቢያዎች ና በጊዜው ክትባት መስጫዎች እንደሚካሄድ የገለጸው ቢሮ 249 የሚጠጋ ክትባት መዘጋጀቱንም ተናግሯል የኮቪድ-19 ወረርሽን በዜጎች ላይ ማህበራዊና ኢኮኖሚያዊ ተጽዕኖ እየፈጠረ መሆኑን እየጠቀሰው የአዲስ አበባ ጤና ቢሮ ህብረተሰቡ ክትባቱ በቫይረሱ ላለመያዝ ከተያዙም በጽኑ ላለመታመም እንዲሁም ደግሞ በቫይረሱ ምክንያት የሚመጣን ሞት ለመቀነስ ከፍተኛ አስተዋጽኦ እንዳለው ተረድቶ እንዲከተብ ጠይቋል ጠቅላይ ሚኒስትር አብይ አህመድ አራተኛው የአረንጓዴ አሻራ መራህ ግብር በነገ ለት አስታውቀዋል የአረንጓዴ አሻራ መራህ ግብሩ ስድስት ቢሊየን ችግኞችን ለመትከል የታቀደበት መሆኑን ያሳወቁት ጠቅላይ ሚኒስትሩ ከሶስት ዓመት ገደማ በፊት በአራት ዓመታት ውስጥ 20 ሚሊዮን ችግኞች ለመትከል ታቅዶ ዘመቻው እንደተጀመረ ና 20 ሚሊዮን ሰዎችን በማሳተፍ 18 ቢሊዮን ችግኞችን መትከል መቻሉንም ተናግረዋል ኢትዮጵያ በአየር ንብረት ለውጥ ተጽዕኖ እየደረሰባቸው ካሉ ሀገራት መካከል ናት ያሉት ጠቅላይ ሚኒስትር አብይ አረንጓዴ አሻራ የአየር ንብረት ለውጥ ተጽኖ ለመግ ተግባራዊ የሆነ የሚገኝ መርሃ ግብር ነው ብለዋል መርሃ ግብሩ በሀገሪቷ በተቋቋሙ በርካታ ችግኝ ጣቢያዎች ከ183 በላይ ቋሚና ጊዜያዊ ስራ እድል እንዲያገኙ እድል መፍጠር እንደተቻለም በማህበራዊ ትስስር ገጻቸው ባወጡት መግለጫ ላይ ጠቁመዋል የችግኝ ተከላ ዘመቻው ለካርበን ልቀት መጠን መውረድ ለውሃና ለአየር ብክለት ቅነሳ እንዲሁም ደግሞ ደረቃማ አካባቢዎች ዝናብ እንዲያገኙ ለማድረግ ያግዘናልና ህብረተሰቡ ሊሳተፍ ይገባል ብለዋል ከዚሁ ጋር በተያዘ የክረምት ጎርፍ በአዲስ አበባ አደጋ እንዳያስከትል የጎርፍ አደጋ መከላከያ ኃይል እንደተቋቋመ ተነግሯል በከተማዋ በየጊዜው እየጨመረ የመጣውን የጎርፍ አደጋ ለመከላከል የተቋቋመው ግብር ኃይሉ በክረምቱ አደጋ ሊከሰትባቸው ይችላሉ ተብለው የታሰቡ ቦታዎችን በዝርዝር በመለየት ወደ ስራ ገብቷል ነው የተባለው በአዲስ አበባ ክረምትን ጠብቆ የሚከሰተው ጎርፍ የሰው ህይወትና ንብረት ላይ ጉዳት ሲያደርስ መቆየቱን ያስታወሰው የአዲስ አበባ ከተማ አስተዳደር ለጎርፍ ተጋላጭ በሚል በለያቸው ቦታዎች እንደየሁኔታው የአጭር ጊዜና የረጅም ጊዜ የመፍትያ አቅጣጫዎችን አስቀምጫለሁ ብለዋል ከተማ አስተዳድሩ መጪው የክረምት ወቅት ከመግባቱ በፊት ለጎርፍ አደጋ ተጋላጭ ናቸው ተብለው በጥናት ከተለዩ አካባቢዎች ነዋሪዎችን ወደ አካባቢዎች የማዘወር ስራ እንደሚሰራና አነስተኛ ጉዳት በሚስተዋልባቸው አካባቢዎች ደግሞ የጎርፍ መከላከያ እርከን ግንባታ እያከናወነ እንደሆነም ገልጸዋል። ይህም ቢሆን ግን ስጋት አለባቸው ተብለው በተለዩ አካባቢዎች ላይ የሚኖሩ ነዋሪዎች ወደ ተዘጋጀላቸው ስፍራ በመዘወር አደጋን ለመቀነስ ለሚሰራው ስራ ተባባሪ መሆን ይጠበቅባቸዋል ያለው አስተዳደሩ ህብረተሰቡ እንደየአካባቢ አካባቢዎቹ ተጨባጭ ሁኔታ አስፈላጊ ናቸው ተብለው የታመነባቸውን መፍትዎች እንዲተገብርም ጠይቋል ወደ ቢዝነስ ነክ መረጃ እናልፋለን ባለፉት 11 ወራት ኢትዮጵያ ከስጋ የውጭ ንግድ 110 ሚሊዮን ዶላር ገቢ ማግኘቷን የግብርና ሚኒስቴርን ዋቢ አድርጎ ዥኖ አዘግቧል ሚኒስቴር መስሪያ ቤቱ በ11 ወራት ውስጥ 21 ሺ ቶን የስጋ ምርት ወደ ውጭ ሀገራት መላኩን ገልጾ ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጽር ደግሞ የ31 ሚሊዮን ዶላር ጭማሪ እንዳለውም አስታውቋል ለዘርፎ የተሰጠው የተለየ ትኩረት በስጋ የውጭ ንግድ ላይ ለተገኘው የውጭ ምንዛሬ ከፍተኛ ድርሻ እንዳለውም ተገልጿል ኢትዮጵያ በአመት ውስጥ እስከ 300 ሺ ቶን ስጋ ወደ ውጭ መላክ አቅም እንዳላትና በዚህም 15 ቢሊዮን ቢሊዮን ዶላር ማግኘት እንደምትችል በመረጃው ላይ ተጠቅሷል ይህ እንዲሳካም የቁም እንስሳት አቅርቦትና የከብት እርባታ ላይ የበለጠ መስራትና የተሻለ የገበያ ትስስር መፍጠር እንደሚገባም ተነግሯል